ሰላም አውራዎች ነን እንዴት ናችሁ እኛ ደህና ነን ምን ይዘጋል ፒስ ነው አለን ዛሬ እናንተ ባጠየቃችሁ ለምን ነው ደህና ነን የምትሉ እንዴ ይጠይቃሉ እኮ ሰላም ስትልቁ የሚል ጥያቄ ይፈጠር ብዙ ጊዜ ግን የኔ ደህንነት ይመስለኛል የሚያሰጋችሁ አዎ ምን ገለም ነው ይመስላችኋል እኛ ሳንሆን ሊያሰጋችሁ ይገባል አንድ ቀን መጣፈጥሽ አይቀርም ሁላችንም ወደዛው ነን ባይዘይ በሞት አይቀለድም እዩ አውነት ምን አስበን ህሊና የለም እንዴ ሰማ ዛሬ ትንሽ ለየት ባለች ቪዲዮ ነው የተመለሰው እሺ ምንድነው እኔ አላቆም ኢንፎርሜሽኑ የለም የሆነች ነገር ዩቲዩብ ላይ እቺ ቀልቤን ገዛችሁ ነገር ማለት ነው ግን ያንተን ገዝቱ የኛን ካልገዛ አይ እንትን ነው ኢንተረስቲንግ ይመስለኛል ነው ኦኬ እንትን ካላችሁት ማለት ነው አሁን በጥያቄ ልጀምር እስቲ ቪዲዮ እንትን በምንድን ነው የምታምኑት እናንተ እስር ቤት ለምሳሌ ፓኒሽመንት ነው መሆን ያለው እኔ በፈጣሪ ነው ማለት ቅድም በምንድን ነው በጦር ማለት ይመስላል እስር ቤት መቀጫ ነው መሆን ያለበት መማሪያ ነው ቢሆን እኔ መቀጫ ነው መሆን ያለበት መቀጫ ነው ለመማር ከፈለክማ ኮሌጅ ዩኒቨርሲቲ ምናምን አንደኛ ደረጃ እና የግል መንግስት ከሰተት አይ ከተሳሳትክ መቀጣት ነው ያለበት ለነገሩ ባይዘው ሁሉን እሱንም ይጨምራል ኢንዳይሬክት ያስተምራል ነው ቅጣቱ በለምን ዳይሬክት የሚያስተምር ቅጣቱ ነው እንጂ ለምሳሌ አሁን ብዙ እንትኖች አሁን ይሄ ኖርዌይ ነው በሱ እንትን አያምኑም ነው ኦኬ ያጠፋን ሰው በመቅጣት አያምኑ እና በመሸለም ነው የሚያምኑት እና አይደለም እስር ቤታቸው የኛ ሀገር አንተ ደልቶ ተሳክቶልህ እንትን ከምትለው በላይ ነው የነሱ ስለዚህ ኖርዌይ ለሰው ማጣፈጥ ነው ሴት ልጅ የደፈረ ሰው ሌክዠሪ እስር ቤት ውስጥ ነው የሚገባው አረባክ ማራም እና ይሄ ኢንተረስቲንግ አይደል የምር ገርሞኝ ማለት ነው አይ እስቲ እንየው ግን ይገርማል እሺ አብራችሁን ቆዩ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ እንግሊዘኛ አይደለም የሚጠቀሙት ኖርዌይ prison as much as possible. Here you have myself, so I have DVD and movie. ያው መደፍሮ ነው DVD አለ. Basic question that we ask ourselves in Norway: what kind of neighbor do we really want? Because they could move into my neighborhood and they could move into your neighborhood. So I think this is an important question to ask ourselves really. That should have an influence on how we work inside prisons. The US has the world's largest immigrant population with 60 out of every people behind bars. አረባ ማረ አንተ በጣም ብዙ ሬሾ እኮ አሜሪካ እኮ በጣም እኮ ብዙ ታሳሪ እኮ ማለት ተቃራኒ ነው ከአሜሪካ ጋር እንትን ያሉት ሬሾ It's not for the person to judge or to punish. You have to interact. ሰማው ጀጅ ማረግና ፓኒሽ ማረግ እንትን እኛ መብት የለንም የነሱ አስተሳሰብ ታምንበታለህ እኔ ጀጅ በማረግ አላምንም ፍረድና ይመቅጣት አይ ይኸውልህ አሁን ጃጅመንት አሁን ኖርማል ሰው ሆነ እኔ አንተን ጀጅ ማረግ ኖርማል ላይሆን ይችላል ወንጀለኛ ግን ከሆነ ህግ አለ አንተ እኮ አይደለም ሰው አይደለም ጀጅ የሚያደርገው ህጉ ነው ጀጅ የሚያደርገው አይደለ አዎ ለነገሩ ግን እንደ ወንጀለኛ አንቆጥራቸውም አይነት ነው እንትኑ እንኮ ግን ኢንተራክት እና ልክ ነሽ 60 ሰው ጨፍጭፍ ከመጣ ሰው ጋር ስራይ ነው ብለ ዲስከስ ስታረግ ደቅ ብለ ላጥላጥ ስትጫወት ኢኖቬቲቭ እስር ቤት ነው የሚባለው ኦኬ ሃይ ሬሲንግ ዘ መርደር ኦፍ ቱ ኮሬክሽናል ኦፊሰርስ ሌን ኦኬ ከዚህ በኋላ ነው የቀየሩት ነው እንትናቸው አየው ህጉን ራሱ ቀይረውታል ሪኤግዛምን አድርገውታል The most important thing is how we treat people. This is the 4 key elements that we would like you to remember. The principle of normality, the focus that we have in Norway on humanity inside prisons, what we call dynamic security, and the emphasis that we put on reintegration. ቆይ እንድታማልል ነው እንድትጠብቅ ነው ጭቋ
ሊጎበኙ መጥተው ነው። I would say the main goal of the trip is for inspiration to go bold back in the United States. ከአሜሪካ ነው የመጡት። How do we work and what are the unique things about us? the most humane person prison ሰውኛ የሆነ Here you have myself, so I have DVD and movies from there. Here we have a real toilet with a shower. ኮንዶሚኒየም የዚህ አይነት እንትን አለ ማርያምን አንተ ኮንዶሚኒየም ትላለህ እንዴ? ቀጥል እሺ ነው እንጂ ከኛ ሀገር ጋር ታነጻጽር። You can see everybody have their key. ቁልፍ አለው በሩ። So they can open. ኦኬ ከፍተህ ትወጣለህ። Close the doors whenever they want. Even though it's nice here, it's still not a summer camp. I would like you to, look beyond the facilities. It's not the most important thing. Normality. This is the cell. Every cell is similar. ምን አርጎ ነው ይሄ? And here we have the kitchen, where I used to prepare the food. You can see here is inside here. ኪችኑ ነው ማለት That's a really important thing in Norway, which talks about that. ኪችን ሰርተው ነው የሚበሉት። ወላሽ ቆይ እስቲ ስማ ለምን ግን እንደምን በለን ኖርዌይ እንሂድና አንድ እርስ በራስ መደባደብ እኮ ነው። ከዛ ሊገለኝ ሞክሯል ብለን ሶስታችንም ላይፍ ሴንቴንስ ለሁሉም ነገር እንትን ነው የምለው። አዎ ለሰርቻለሁ ሁሉ ተጸጸትክ ብለው ይቀንሱባል እነዛ በቃ ይሄማ taking someone's liberty away and taking them away from their family, away from their community, that in of itself is the punishment. አየ እነሱ ፓኒሽመንት ብለው የሚያስቡት ከሚወዱት ነገር መነጠላቸውን ከሶሳይቲ ከማህበረሰብ መራቃቸው ለነሱ በቃ እንደ ፓኒሽመንት Life inside prisons should አረ ከኢትዮጵያ ህዝባው መራቅ ፓኒሽመንት ነው ሪዋርድ ነው እንጂ You can wash the clothes. Laundry. Right. Staying in a maximum security prison is not a normal life. And I notice you're just wearing normal clothes. Yeah, that's Adidas ኖርዌይ ይሄ ለዚህ ሀገር አይሰራም። አረ ምን ሆነ ነው እንዴ? But that's also an ambition to reduce the feeling of being ጨረሰ ለመግባት ተፈሰማ the normality principle. ጭር ነው የሚለው አዲስ አበባ personal setting for individuals to transition out. Bigger challenge in our system. But አይደለ the commissary, the stores where an individual actually ቺፕስ ነው ኮርን ፍሌክስ ነው and pick out ዮገር እንትን አለ በቃ ተረጋጊ። አይ የምር እኔ አንዳንዴ እንትኑ ይገርመኛል ለውጡ ገባ። ኖርማሊ ግን ሳስበው ይሄን ነገር ማንም አቬሬጅ ኖርዌያዊ አያገኝ ዳም የሚባለው ኖርዌያዊ ይሄ በምግብ ምናምን በቤት ምናምን ያገኘዋል እና አይገርመው። ገባ አሁን ላንተ ነው ገባ በቀን 3 ሽሮ እየበላ እንደዚህ አይነት ነገር ስታይ ከባድ ነው። አይ እኔ የሚገርመኝ ምን እንደሆነ ታውቃለህ? የምር የሰው እንትን ዲፈረንሱ የኛ ሪያሊቲ እና የነሱ ሪያሊቲ ምን ያህል ትልቅ ለውጥ እንዳለው ማለት ነው። ልክ ነሽ። እስቲ የምታስቡትን እየጻፋችሁልን በመሃል እድሜ ለቴክኖሎጂ ይሄን ቤታችን ራስ ቢያንስ እንትኖቹ እንጂ ጠባቂዎች ራሱ ከዚህ ውጪ እንደ ጠባቂ አይመስሉ አስተማሪ ነው የሚመስሉት። ያው ጂኦግራፊ አስተማሪ ነው የሚመስሉ። Every officer had 2 or 3 inmates that ደግሞ እንትን ነው እሱን ነው ማለት from guard to also be a social worker. ጥበቃዎቹ የ2 ዓመት ኮሌጅ ስልጠና እዚህ አመታት ታይቶ እኮ ነው። እስቲ አንድ ቆምላ ሽባ አድርጎ ተባለ። ከዛ በደንብ ከሰባበርከው በቃ መጥቶ ይጨብጠዋል። They do learn self-defense. They do learn extraction techniques. They do learn to work as a team. But that's not the major components. It's about how do you treat people respectfully. My family always think that I just play games because that's why I like very much to play games.
So I often play cards and stuff with አሁን እቺ ልጅ ነፍሰ ገዳይ የምትጠብቀው እሱን እኮ ነው የምልህ forbidden and will have consequences for you if you interact with inmates as a staff member. Quite the opposite here. We expect and demand an interaction between staff and inmates. It's kind of friendship with someone, and to see the progress and see the changes. That's the best way to job. እውነትን ነው ሌላ ሌቭል ላይ ናቸው ሪያሊቲ አንገናኝም በቃ ሪያሊቲ ይሄ እርግጠኛ የማንቸስተር ሲቲ ደጋፊ ወይ ሪያል ማድሪድ ደጋፊ ገሎ ነው የገባው ኳስ እያዩ ተጣልተው My daughter, big love of my life. I've been here for 1.5 years, but I was transferred from prison in Brazil. You can compare that to come from hell to heaven. ብራዚልም ታሰር ያለው ነው ያለው የብራዚል ደግሞ እኮ ዘሙስታ አስታዛ ነው ይባላል ጀለስ ግን ዓለምን እየዞርሽ መታሰር አይከብድም more you feel bad and weakness, the more they feel good. Here you have the guards, you know, they was very kind to me when I came. They are still very ግን ያው ኮንሰፕቱ ምን እንደሆነ ልንገርህ ሂዩማኒቲ ማሳየት ነው ለሰው ሰው ምን ያህል ለሰው ምን ያህል ኬፓብል እንደሆነ ለሰው ምን ያህል ማሰብ ይችላል ባድ ነገር ማድረግ እንደዛ ራሱ አርገ እንዲ ሪስፔክት እንሰጣለን ነው ከዛ የምርኩ ያ ነገር ግን እኮ የምር ትምርት የሚሰጣ አይመስልም አው እሱማ በጣም እንትን ይላል አና ሼም ይባለው ከይኮ ነው እንዲኮ ማረግ ለእንደዚህ አይነት ሶሳይቲ እንደዚህ ማረግ አልነበረብኝም ብለህ ታስባለህ በቃ ልክ ነህ ሼም በማስያዝ ነው እንደዚህ ማለት የምር ሼም ይዛቸዋል የምር ይገባኛል ወይ ምናምን ማለት አስበው በጣም የምትቀራረበውን ፖሊስ የሆነ ገፍትራው ምናምን ዲፍሬንድ ሊያዘም ፖሊስ መውጣት ማምለጥ እንትን ነው ለዛ ነው አይደል በሩን አንከፍተም የሆነው to speak, you know, to treat me as a human being. In Brazil you get treated like an animal. I've been working here since the opening in 2010. And I've been working in other prisons before that also. It's not for the prison to judge. የለሱሪው አንዝቅ አርጋ ነው ተንቀሳቀሰው The police catch the guy and goes to the court and sentence perhaps. And then it comes to prison with that. You have to interact and be human. I think it's as simple as that. It really is because he will not have any trust in you. So in order to work well with reintegration and future planning, etc., there has to be a foundation there of trust between the staff and the inmates. I've visited a lot of prisons in the United States as well, and somehow I don't have the same kind of feeling of relief of getting out of an impressive environment that I've experienced coming out of those prisons. I think that says something about how different the environment is here. I think I have big opportunities here to prepare myself for the life after prison. So there is still hope. There is still opportunities, to get a አንቺ ታያት እንደውም ሌላ እስር ቤት መውሰድ ነው እኮ ግን እኔ አሁን አንዳንዴ ግን እንትን ነው ባይዘው አሁን ወንጀለኛ አይመስልም ኮነችም ሴሪያል ኪለር ነው ምን እንደሆነ ታውቃለህ እነሱ ሀገር የሚሰሩት ወንጀልና እዚህ የሚሰራው ወንጀል ራሱ እኮ አንድ አይደለም ሲጀመር አይደለማ እዚህ በገጀራ ሚስቱን አራት ቦታ ከተከታት ምናምን እኮ ነው ኖ እዚህ እኮ አለ እኮ ኖ እዚህ አብዛኛውን ስርቆት ምናምን ፔዶፋይል ምናምኖች አሉ እኮ እዚህ ላይ እኮ እነሱ ይበዛሉ እዚህ እንደውም የሚመስለኝ ነው እንደዚህ አይነት እዚህ ኢትዮጵያ እነዚህም አሉ ከእንደገና ደግሞ ግን ስማ የምር ግን ኢፌክቲቭ ይመስላል ይሄ ነገር ግን ኢፌክቲቭ የሚሆነው በማን ሜንታሊቲ እንደሆነ ታውቃለህ በእነሱ ሀገር ሜንታሊቲ በእነሱ ሀገር ላይፍ ስታይል ምናምን ነው የምር አንዳንዴ ጭንቅላት ለመቀየር ራሱ እኮ ጭንቅላት ያስፈልጋል ለምን ይመስላል አሁን እነሱ የሆነ ሌላ ታሪክ ውስጥ የገቡት የምር አሁንኛ ስቲል ጦርነት ላይ ነን ምናምን ያ ሜንታሊቲ እኮ ስለሌለ የሚባሉትን ይሰማል ኢቭን አሁን የኛ ሀገር ፖለቲከኞች ሲከራከሩ ፐርሰናሊ እኮ አይዋደዱም ፖለቲከኞች ትራምፕ እና ባይደን ግን
የሌለ ይሰዳደባሉ ምናምን ግን ስቲል የሆነ ሪስፔክት ይደራረጋሉ እንትን ይባባላሉ ምናምን አይዲያቸው ነው እኮ እንትን የሚላቸው እንጂ ሌላ ታሪክ የለው እንደውም ትራምፕ ዊርድ ነው ለምሳሌ አሁን ኦባማና እንትና ካሸነፈ በኋላ አንዳንዴ ጭንቅላት መቀበል ማይችል እኮ ለዚህ ደግሞ ምን ያስፈልጋል ትምህርት ያስፈልጋል ምናምን የኛ ሀገር ህዝብ ሙዱ ከባድ ምን እኔ እኮ ይሄ እኮ ያው ለችግር ለምሳሌ ኖርዌይ እንትን ነች አይደል የምትባለው ስዊድን ኖርዌዮች ምናምን ነገር ስካንዲኔቪያን ይባላል ባይዘው በእንትናቸው አንደኛ ነው የሚባሉት ለኑሮ ሊቪንግ ስታንዳርዳቸውን በጣም ላይፍ ኤክስፔክታንሲ ሬታቸው ግን ባይዘው በጣም ደግሞ ውድ ነው ኤቭሪቲንግ እንትን ውድ ነው አሁን ከዚህ ሄደ ኖርዌይ እቃዎች ለመግዛት ብትሞክር ምናምን የተነገረኝን ነው እሺ አንድ ፓድ ማለት ነው አንድ ማለት የወር አበባ ንጽህና መጠበቂያ ፓድ በጣም ብዙ ብር ነው የሚሸጠው የምራይ እግዚአብሔር እንትናለው እና በጣም ውድ ነው ነው በቃ ይኸውልህ አይ ቲንክ በጣም ብዙ ነው እነሱ የሚያገኙት የሚከፈላቸው ምናምን ብዙ ናቸው ግን ቁጥራቸው የተወሰኑ ናቸው ትንሽ ነው የሚሆነው ሲጀመር ሰው እንደዚህ በጣም ዘመናዊ ሀገር እኮ አይወልዱ እኛ ሀገር እኮ ነው ዝም ብለን የምንቀፈቅፈው እኔ በጣም ነው የሚገርመኝ እሱ ነገር ለምን እንደሆነ ታውቃለህ እኛም ሌላ መዝናኛ የለን የመዝናኛ ኢንዱስትሪ እንዴ የኛ ሀገር በጣም እንትን እኮ እንዴ ያለ ኤልፓው ለሳለ መብራት ያጠፋባል ከዛ ወደ መኝታ ነው የምትሄደው ያን ሁላ ሰዓት አተኛም መቼስ ከዛ ልጅ ይፈጠራል እና በቃ ያስኬድም ነው ነገር እኛ ጋር ያስኬድ ገና ነው ስለዚህ ገና ነው ብቻ ሳይሆን እኔ እንጃ መቼ የሚመጣ በጣም ብዙ አመት ይቀረናል እንደዚህ አይነት ሜንታሊቲ እንድናመጣ ብቻ የምር ሰርፕራይዝ አርጎኛል ይሄ ነገር እናንተም ሰርፕራይዝ እንዳረጋችሁ ተስፋ እናረጋለን እዩ ስላመጣህልን በጣም እናመሰግናለን ማይገባም ነይ እንዱ ምናምን ስላለን ግንባር ለምን ሼም ደግሞ ከያዘ ብራሚ የት ጋር ነው አፈላይ ብቻ ሌላም የዚህ አይነት ኢንተረስቲንግ የሆኑ ቪዲዮዎችን ይዘን መምጣታችን አይቀርም እስከዛ ግን ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ ደግሞ ቪዲዮ ስንለቅ ኖቲፊኬሽን እንዲገባላችሁ የቤል ምልክቷን ደው ቤል ማለት ደውል ነው እንግሊዘኛ ለማ ባንኑ ሰዎች አድርጋችሁ ኖቲፊኬሽን ይገባላችኋል ከቀጣይ ቪዲዮ ፒስ